የኢትዮጵያ መገናኛ ብዙሃን ባለስልጣን ሰራተኞችና አመራሮች የሀገር ህልውናና ሉዓላዊነትን ለማስጠበቅ መስዋዕትነት እየከፈለ ለሚገኘው መከላከያ ሰራዊት የደም ልገስ አድርገዋል። ደም የለገሱ የባለስልጣኑ ሰራተኞች ለመከላከያ ሰራዊት ደም ከመለገስ ጀምሮ የገንዘብና ሌሎች ድጋፎችንም ለማድረግ ዝግጁ ሆነዋል። ሁሉም ዜጋ እኔ በበኩል የምለው ቄውን በስርዓት መጠበቅ አለበት። አሁን ላይ ውስጥ ላይ ያለውን ሰፈሩን ከጠበቀ እዚ ያለውን መከላከያ በብቃት ይወጣል ብዬ አስባለሁ። ሁሉም ግን ኃላፊነቱን ከሰፈሩ ከቤተሰቡ ከራሱ ጀምሮ የራሱን ኃላፊነት ከተወጣ ሌላው ነገር ቀላል ነው ብዬ አስባለሁ። ሁሉም የአካባቢውን ሰላም እንዲጠብቅ፣ ከዛ ደግሞ በተጨማሪ ያው መከላከያ የሚደገፈው በብዙ መንገድ ነው። አንድ ደም በመስጠት ሌላ ደግሞ ፋይናንሻሊ ደሞዝ ሊሆን ይችላል። ወራዊ ደሞዝ አሁን እያደረጉ እንደሆነ መንግስት በሚሰጠው አቅጣጫ ሁሉ ከጎኑ ለመቆም ሁሌም ዝግጁ ነው። እያንዳንዱ ኢትዮጵያዊ የራሱን ኃላፊነት መወጣት አለበት ባይ ነኝ። ምክንያቱም አሁን በምንሰራው ደረጃ እያንዳንዱ አሁን ብዙ ቦታ ስናይ እንቅስቃሴ እያደረገ ነው ዙሪያውን። እያንዳንዱ ኢትዮጵያ ውስጥ ያለው ህዝብ ሁሉ በየፈርጁ በሚችለው አቅሙ ሁሉ እንቅስቃሴ እያደረገ ነው። ይህንን ማስቀጠል ነው ያለብን። ይህንን አስቀጥለን ለቀጣይ አንድ የምንሆንበትን መንገድ የምናመቻችበት መንገድ ቢመጣ ጥሩ ነው ባይ ነኝ። አሸባሪው ህወሓት ሀሰተኛ መረጃዎችን በማሰራጨት በህዝቡ ዘንድ ስነ ልቦናዊ ጫና ለማሳደር የሚያደርጋቸውን እንቅስቃሴዎች በማጋለጥ መገናኛ ብዙሀን ያላቸው ሚና ከፍተኛ መሆኑን አቶ ዮናታን ተናግረዋል። እንግዲህ አሸባሪ ተብሎ የተፈረጀው ህወሓት በስልጣን ላይ በነበረበት ዘመን ብቻ ሳይሆን ከዛም ጊዜ በፊት በትጥቅ ትግልም ወታደራዊ መንግስት ለማውረድ በሚባልበት ወቅትም ሀሰተኛ መረጃ በማሰራጨት የዜጎችን ወይም ደግሞ አጠቃላይ ዓለም አቀፉ ማህበረሰብንም በውሸት በማሳሳት በጣም የታወቀ ነው። በጣም ዲሲቭ ባህሪያቸውም ጭምር ስለሆነ ማለት ነው። ስለዚህ ወደኋላም ተመልሶ እውነታውን ማሳየት፣ ባህሪውን ማሳየት፣ አሁንም እየሆነ ያለውን ነገር በመረጃ አስደግፎ ለህብረተሰቡ በማድረስ ቢቻልም ደግሞ በተለያዩ የውጭ ቋንቋዎች ለዓለም አቀፉ ማህበረሰብ ይህንን ማድረስና የኢትዮጵያን እውነታ የኢትዮጵያን ሀቅ ማሳየትና የሀገራችንን ሰላም አንድነት ማስጠበቅ በጣም በጣም በከፍተኛ ሁኔታ ከመገናኛ ብዙሀን የሚጠበቅ ነገር ነው። መገናኛ ብዙሀን ለማህበረሰቡ ትክክለኛ መረጃዎችን በማድረስ ስነ ልቦናን በመገንባት እንዲሁም አሸባሪው ህወሓት የሚፈጽሟቸውን ተግባራት ለዓለም አቀፉ ማህበረሰብ በማስረዳት የበኩላቸውን ሊወጡ እንደሚገባ የመገናኛ ብዙሀን ዋና ዳይሬክተር አቶ መሀመድ ኢድሪስ ተናግረዋል። መገናኛ ብዙሀን እነዚህ ሀሰተኛ መረጃዎችን በማጋለጥ ራሳቸው አይነተኛና የትክክለኛ መረጃ ምንጭ በመሆን ህብረተሰቡን ንቃተ ህሊና ዝግጁ እንዲሆን እና ራሱን እንዲጠብቅ ወይም እንዲነቃ በማድረግ ከፍተኛ ስራ መስራት ይኖርባቸዋል። የሚፈጸሙ ኢሰብአዊ የሆኑ ድርጊቶች ለሀገር ውስጥም ለዓለም አቀፍ ማህበረሰብ የማድረስ ሚናቸውን በጣም መስራት ይጠበቅባቸዋል። በጣም ምክንያቱም መረጃ በጣም ወሳኝ ስለሆነ ማለት ነው። በአንድ በኩል ሀሰተኛ መረጃውን መመከት ማጋለጥ፣ በሌላ መልኩ ትክክለኛ መረጃውን ለሀገር ውስጥና ለዓለም አቀፍ ማህበረሰብ ማድረስ ከመገናኛ ብዙሀን የሚጠበቅ ይሆናል፣ ከየትኛውም ጊዜ በበለጠ መልኩ ማለት ነው።